በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በአብይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ከሙታን ተለይቶ ተነስቷል። በታላቅ ኃይልና ጌትነት ሰይጣንን አስሮታል፣ አዳምንም ነፃ አውጥቶታል። ስለዚህ ከዚህ በኋላ በምድር ላይ ሰላምና ደስታ፣ ምስጋናና ሐሴት ሆነ። የትንሣኤያችን በኩር የፍጥረት ሁሉ ጌታ መድኃኒተ ዓለም ኢየሱስ ክርስቶስ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ሙስና መቃብርን አጥፍቶ ሞትን ድል ነስቶ ከሙታን መካከል ተነስቷል። ጌትነቱ ኃይሉ ለሁላችን በረከት ሆኖናል። ስለዚህ ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳትህ የት አለ? ብለን በሞት ላይ የምንሰለጥንበት ጉልበታችንን የምናሳይበት በሕይወትና በፍቅር የምንመላለስበትን ዘመን የሰጠን አምላክ ክብርና ምስጋና ለስሙ ይሁን፣ አሜን። እንግዲህ ይህ ሳምንት ኤማሁስ ይባላል። ክርስቶስ ወደ ኤማሁስ ከሚሄዱ ሁለት መንገደኞች ጋር ሶስተኛ ሆኖ በመካከላቸው እንደተገኘ የሚተርክ ነው። ታሪኩን የምናገኘው የሉቃስ ወንጌል ምዕራፍ 24 ከቁጥር 13 ጀምሮ ይሆናል። እንግዲህ ይህ ጊዜ ዘመነ ትንሣኤ ነው። የበረከት ዘመን ነው። የነፃነት ዘመን ነው። ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ። ምድርማ ፋሲካን ታደርግ፣ ምክንያቱም ክርስቶስ በደሙ አጥዋታል፣ ነፃ አውጥቷታል ይላል። እና ምድር ያለው እኛን ነው፣ ሰዎች ነን። ሰዎች ፋሲካን የምናደርግበት ነው። ፋሲካችን ክርስቶስ እስመ ፋሲካነ ክርስቶስ ተሰቅለ ይላል ቅዱስ ጳውሎስ። ፋሲካችን ክርስቶስ ተሰቅሏልና ታርዷልና ይለናል። ስለዚህ የታረደው በግ በደሙ ኃጢአታችንን ደምስሶልናል፣ በምድር ላይ ያለውን ኃጢአት አስወግዷል፣ በደሉን አስወግዷል። ከአዳም ጀምሮ ያለው መርገም ተወግዷል። ከዚህ በኋላ ሞት ተሸንፏል። ሞት ወይ መውጊያ የት አለ? ሲኦል ወይ ድል መንሳት የት አለ? ይላል ቅዱስ ጳውሎስ። ክርስቶስ ከሞት ተነስቶ ሞትን ሁሉ ደምስሶ አሸንፏልና ሞትን በሞቱ ሽሮልናል። ስለዚህ የትንሣኤ ዘመን ላይ ያለ ነው። የትንሣኤውን ድባብ እያሰብን በትንሣኤው ወቅት የተከሰቱ ታሪኮችን እያሰብን የምናሳልፍበት ጊዜ ነው። በቤተ ክርስቲያናችን ዛሬ ኤማሁስ ይባላል። ክርስቶስ በትንሣኤ ዕለት ተስፋ ቆርጠው የሚሄዱ ሁለት ሰዎችን ከመንገድ ላይ ሲመልሳቸው ከዓለም ሲመልሳቸው እናያለን። እግዚአብሔር በመንገድ ላይ ነው። በኤማሁስ መንገድ ላይ እግዚአብሔር መድኃኒታችን በኤማሁስ መንገድ ላይ ብዙዎቻችን ኤማሁስ ላይ እንገኛለን። የኤማሁስ ርቀት ከኢየሩሳሌም በስተ ምዕራብ በመጽሐፍ ቅዱሱ ዘመን አቆጣጠር የኪሎ ሜትር መለኪያ 60 ምዕራፍ ይባላል። አሁን ባለው ዘመናዊ የመለኪያ መንገድ ደግሞ 87 ማይልስ ይላል። ወይንም ደግሞ ወደ 15 ኪሎ ሜትር ገደማ የሚሆን ርቀት፣ በዚያ ኪሎ ሜትር መካከል ያለ ርቀት ነው። በስተ ምዕራብ ነው። ሁለቱ ሰዎች ሲሄዱ የታየው ከኢየሩሳሌም ወደ ኤማሁስ ነው። በዚያ ቀለዮጳ የሚባል ሰው ቤት እንዳለው የመጽሐፍ ቅዱስ መዝገበ ቃላት ይነግረናል። ወደ ቀለዮጳ ቤት ሁለት ደቀ መዛሙርት ይሄዳሉ። የአንደኛው ደቀ መዝሙር ስም እዚህ ላይ አልተጠቀሰም። ቀለዮጳ ከጌታ ጋር ስለተነጋገረ ቀለዮጳ የሚባለውም እንዲህ አለ ብሎ ይናገራል። አንደኛው ደቀ መዝሙር ማን ነው? ራሱ ሉቃስ ነው። የወንጌላውያን ልማድ ነው። ወንጌላውያን የራሳቸውን ስም አይጽፉም። የማርቆስ ወንጌል ምዕራፍ 15 ቁጥር 51 ላይ ሁሉም ትተውት ሸሹ ካለ በኋላ አንድ ግን እርቃኑን ነጠላ የሸፈነ ሰው ሲከተል ጎልማሳ ሰው ሲከተል ጎልማሶች ያዙት፣ ልብሱን ላያቸው ላይ ጥሎ ሸሸ ይላል። ይህ ሰው ራሱ ወንጌላዊ ማርቆስ ነበረ። እንዲሁም ደግሞ ዮሐንስ ኢየሱስ ይወደው የነበረ ደቀ መዝሙር እያለ የራሱን ስም አይጠቅስም። ሌላኛው ደቀ መዝሙር ይላል፣ እንድርያስና ሌላኛው ደቀ መዝሙር ይላል። የራሳቸውን ስም ወንጌላውያን አይጽፉም። ሳይጠቅሱ ሌላኛው ደቀ መዝሙር ወይንም አንዱ ብለው ያሳልፋሉ። እንዲህ አይነት የወንጌላውያን ልማድ አለ። ስለዚህ እዚህ ቦታ ላይ የሚጻፈልን ራሱ ጸሐፊው ሉቃስ ነው። ሉቃስና ቀለዮጳ የክርስቶስን መነሳት አላመኑም ነበር። ይህ ጊዜ የትንሣኤ ወቅት ነበረ። አርብ በጣም አስጨናቂውን ዘመን ካሳለፉ በኋላ ቅዳሜ እንደ ትእዛዙ ሰንበት ነበር። እንዲሁም እነሱም አይሁድን ፈርተው ደጆች ተዘግተው ነበር። እሁድ በማለዳ ግን በሌሊት ደቀ መዛሙርቱ ጋር የነበሩ አብረው የነበሩ ቅዱሳት አንስት ያዘጋጁትን ሽቶ ቀምመው ይዘው ሄዱ። እዚያ ሲደርሱ የጌታ መልአክ ድንጋዩን አንከባሎ ተቀምጦ እንደ ማርቆስ ዘገባ ድንጋዩን አንከባሎ ተቀመጠ ይላል። እየሄዱ እያለ ማን ነው ድንጋዩን የሚያነሳልን ብለው ተጨንቀው ነበረ። እዚያ ሲደርሱ ደግሞ እንደ ሉቃስ ጽሑፍ ድንጋዩ ተንከባሎ አዩት ይላል። ሮጠው ገቡ።
ወደ ውስጥ ሲገቡ ሁለት ነጫጭ የለበሱ በመቃብሩ ራስኬና ግርጌ ተቀምጠው ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እንደ ተናገረ ተነስቷል እንጂ ከዚህ የለም ይላል። ማርቆስ እንደመዘገበልን ደግሞ ድንጋዩን አንከባለው ከተቀመጠበት በኋላ ግቡና እዩ፣ ሕያውን ከሙታን መካከል አትፈልጉት፣ እርሱ ተነስቷል ብሏቸዋል። ባጭሩ የትንሣኤው ድባብ ልዩ ነው። ክርስቶስ በመቃብር የለም። ሙስና መቃብርን አጥፍቶ ሞትን ድል ነስቶ የመቃብርን ኃይል ሽሮ ተነስቷል። እኛም እንደምንነሳ ሊነግረን የእሱ የሆኑት ሁሉ ይነሳሉና እንደምንነሳ ሊነግረን ጌታችን ተነስቷል። ከሞት ተነስቷል። ሞት አላሸነፈውም። ሞት የማያሸንፈው ሞታችንን ሞቶ ድል መንሳትን ለእኛ ያስረከበ ታላቅ አባት መድኃኒት አለን። እሱም የአብ የባሕርይ ልጅ በሥጋ የድንግል ልጅ መድኃኒተ ዓለም ኢየሱስ ክርስቶስ ነው። ድንግል ማርያም በቤተልሔም የወለደችው በበረት ውስጥ ያስተኛችው ጡቷን አጥብታ ያሳደገችው አምላኳ ልጇ የእግዚአብሔር አብ የባሕርይ ልጅ እግዚአብሔር ኢየሱስ ክርስቶስ በዓርብ ዕለት ተሰቅሎ በቀራንዮ ላይ በደም ተሞሽሮ ወደ አዲስ መቃብር ገብቶ በሦስተኛው ቀን ሙስና መቃብርን አጥፍቶ የመቃብርን ኃይል፣ የመቃብርን ጉልበት፣ የመቃብርን አስፈሪነት፣ የመቃብርን ድልነሽነት ድል ነስቶ አድቅቆ ሰይጣንን አሸንፎ ሞታችንን ሞቶ በሦስተኛው ቀን ተነስቷል። ክብርና ምስጋና ለስሙ ይሁን። የበዓለ ሃምሳ ሰላምታችን የክርስቶስ ትንሣኤ የሚሆንበት ምክንያቱም ይሄ ነው። ምክንያቱም ክርስቶስ ተነስቷል። ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ይላል። ክርስቶስ ከሙታን ተለይቶ ተነሳ፣ ሞተ፣ ሞትንም ሻረው፣ ድል አደረገው፣ አሸነፈው ይላልና ለእለ ውስተ መቃብር ወሀበ ሕይወተ ዘላለም ረፍተ ነው። በመቃብር ውስጥ ላሉት በሙሉ ሕይወትንና ዘላለማዊ ረፍትን ሰጣቸው። መቃብር አያሸንፈንም፣ ሞት አያሸንፈንም። ለዚህ ነው ቅዱስ ጳውሎስ የታል ሞቶ የኃይልህ፣ ክርስቶስ ከመጣ በኋላ በእኛ ዘንድ ጭንቀት የለም ተወግዷል። ክርስቶስ ከመጣ በኋላ ከኛ ዘንድ ህመም ተወግዷል። ክርስቶስ ከመጣ በኋላ ከኛ ዘንድ ድካም ተወግዷል። ክርስቶስ ከመጣ ሞትን አሸንፎ ከተነሳ በኋላ በሞት መሸነፍ በእኛ ዘንድ ኃይል የለውም ቀርቷል፣ ታሪክ ሆኖ ቀርቷል። ያ የትላንትናው የሞት ታሪክ አይደገምም። ምክንያቱም ክርስቶስ ነፃ አውጥቶናል። ከኛ የሚጠበቀው በጎ ምግባራትን እየሰራን ዳግመኛ በሰይጣን ባርነት እንዳንያዝ ራስን መጠበቅ ነው። ቅዱስ ጳውሎስ እንዳለው በነፃነት እንድንኖር ክርስቶስ በትንሣኤው ነፃ አውጥቶናል፣ በሞቱ ሞት ይሽሮልናል። እንግዲህ ይላል ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር አትያዙ፣ ወደ ዓለም አትመለሱ ነው። ከመጡ በኋላ እንደመመለስ፣ ከቆረቡ በኋላ እንደማፍረስ፣ ከተሰበሰቡ በኋላ እንደመበተን አይነት ኪሳራ የለም። በሃይማኖት ክርስቲያኖች አንዴ ከመጡ የማይመለሱ ነው። ክርስትና የነብር ጅራት ነው ይላሉ አባቶቻችን። መንፈሳዊነት አይይዙትም፣ ከያዙት አይለቁትም ነው። መንፈሳዊነት እንደ ነብር ጅራት ነው። የነብር ጅራትም ይዘው አይይዙትም። መንፈሳዊነት ራቅ ብለን ስናየው ከባድ ይመስለናል። ለዓለም ሰው አይሆንም እንል ይሆናል። ከገባን በኋላ ግን አንወጣም። አሳዳጁ ቅዱስ ጳውሎስ አንድም ቀን ዱላ የማያነሳ ዱላ ለሚያነሱበት ሰይፍ ለሚያነሱበት የሚጸልይ ሆኗል እኮ። የእግዚአብሔር ስንሆን ኃያልነታችን በመንፈሳዊነት ይቀየራል። ሰው እግዚአብሔርን ሲያገኝ ደካማ አይሆንም ትዕግስተኛ እንጂ። ሰው እግዚአብሔርን ሲያገኝ ሰነፍ አይሆንም ብርቱ እንጂ። ሰው እግዚአብሔርን ሲያገኝ ፈሪ አይሆንም፣ ፍርሃትን ያስወገደ ሞትን የሚጋፈጥ ይሆናል። ዓለም ላይ ነፍሰ ገዳይ ሆነን ይሆናል። እግዚአብሔር ጋር ስንመጣ ሟቾች እንሆናለን፣ ስለ ስሙ የምንሞት እንሆናለን። ምክንያቱም እርሱ ስለ እኔ ሞቶልኛል የሚል እምነት ለሌሎች እንድንሞት ኃይልና ጉልበት የሚሆንበት ጊዜ ላይ ነው እና ያለ ነው። ስለዚህ መንፈሳዊነት እግዚአብሔር ለእኛ ኃይል ጉልበት የሆነበት መንገድ ነው። አሁን ያለንበት የአዲስ ኪዳን ዘመን የእግዚአብሔርን ኃይል የምንደገፍበት ዘመን ነው። ስለዚህ ወደኋላ የለም፣ ከዚህ በኋላ ወደ አይለንም ወደፊት ነው። ከዚህ በኋላ ወደ ዓለም የለም፣ ወደ ሃይማኖት ነው። 3 ዓመት ከ3 ወር አብረውት ውለው አብረውት አድረው ሲማሩ ቆይተው ሞቷል ተሰቅሏል ብለው በዝግ ቤት ቆይተው ቅዱሳት አንስት ሄደው የመላእክቱን ድምፅ ሰምተው መቃብሩ ባዶ መሆኑን ሲያበስሩ ይህን ሁሉ ሲሆን ነበሩ እነዚህ ሁለቱ ደቀ መዛሙርት ሉቃስና ቀለዮጳ። በመጨረሻም ሁለት ደቀ መዛሙርት እነ ጴጥሮስ ሄደው በመቃብሩ ዙሪያ መቃብሩ ባዶ መሆኑን አይተውን ሲመለሱ ያን ጊዜም ነበሩ። ከዚያ በኋላ ግን ሲረፋፍድ ሁለቱ ተነጋግረው ከደቀ መዛሙርቱ መካከል ይበቃናል፣ ከዚህ ህብረት ጋር ዋጋ የለንም። ዓርብ ያ ሁሉ ደም የፈሰሰበት የደም ላብ ሲያልበው አጥንቶቹ እስኪቆጠሩ ሲገርፉት አባቱን ሲጣራ ያየ ነው እርሱ ኃይል ኖሮት ይነሳል ብለን አናምንም፣ መቃብሩ እንዴት ባዶ ሆነ ብለው ወጥተው ሄዱ። ጠላቶች ባያምኑ አይደንቅም፣ ወዳጆች ሲጠራጠሩ ግን የክርስቶስን ኃይል እጅግ ልብ ይነካል። እግዚአብሔር ግን በዚህ ሁሉ ውስጥ የትዕግስት አባት ነው። የትኛውንም ያህል ብንበድል በመንገዳችን ይቆምልናል። እግዚአብሔር መሪያችን ነው። ምርሃኔ እግዚኦ ፍኖተከ፣ አቤቱ መንገድህን ምራኝ ይላል ዳዊት። እግዚአብሔር ይምራን።
በመንፈሳዊ ህይወት እግዚአብሔር ይምራን፣ በስራችን እግዚአብሔር ይምራን። ጠዋት ከቤት ስንነሳ እግዚአብሔር በህይወታችን እንዲመራን እንጠይቀው። ትዳር ስንወስን እግዚአብሔር መርቶን ይሁን። እግዚአብሔር መርቶን ወደ ትዳር ስንገባ መርቶን፣ ወደ እውቀት ስንገባ መርቶን፣ ወደ ስልጣን ስንገባ እንዴት ህዝቡን እንደምናስተዳድር እግዚአብሔር ይምራን። እግዚአብሔር ያልመራቸው ባለስልጣናት ናቸው ጠዋት የወሰኑትን ማታ የሚያፈርሱት፣ ጠዋት የተናገሩትን ማታ የማይደግሙት። ምክንያቱም ኑሯቸው ስሜታዊ ስለሆነ። እግዚአብሔር ከነሱ ጋር ያልሆኑ ፖለቲከኞች ናቸው ህዝብ እያጫረሱ የሚኖሩት። እግዚአብሔር ከነሱ ጋር የሆኑ ትልልቅ ሰውነን ከነሱ ጋር ያልሆነ ትልልቅ ሰውነን ባዮች ሁለት ፀጉር ካበቀሉ በኋላ በአደባባይ ሲዋሹ እናያቸዋለን። ከተማሩ በኋላ ካልተማረ ሰው በታች የማፍረስ ስራ ሲሰሩ እናያለን። እግዚአብሔር ካልመራው ምሁሩ እውቀቱ ገለባ ይሆንበታል። እግዚአብሔር ካልመራው ወታደሩ የራሱ ጥይት ባርቆበት ይገለዋል። እግዚአብሔር ካልመራው ሰራተኛው የራሱ የሥራ ውጤት እንቅፋት ይሆንበታል። ዓለም እኮ እንግዲህ በራሷ ችግር ያመጣችው መከራ ነው ዛሬ እየረበሻት ያለው። የሚመጣው ነገር ሁሉ እኛ በስህተታችን ያመጣ ነው እንጂ እግዚአብሔር ወደ ሰዎች ያመጣው አይደለም። ይሄ ችግር የኃጢአታችን ብዛት ነው የምንለው ለዚህ ነው። በኃጢአታችን የመጣ ነው። ቤት ያዋለን ኃጢአታችን ነው። መቅደሳችንን ያዘጋብን ኃጢአታችን ነው። ብዙዎቻችንን አሁን በጭንቀት እንድንሰቃይ ያደረገን ኃጢአታችን ነው። አሁን ግን ምራኝ እንበለው። ምራኝ፣ አንተን ትቼ ወደ ዓለም የሄድኩበት ዘመን ይበቃኛል። ወደ ኤማውስ የሄድኩበት መንገድ ይበቃኛል። በኤማውስ መንገድ ላይ የእውቀት አቅጣጫቸውን አስተካክለክ ግንዛቤያቸውን ያቀናላቸው እግዚአብሔር ሆይ አንተን የማይበትን አይኖቼን አብራልኝ በሉት። ሀበነ እግዚኦ አይንተ አይምሮ ወትረኪያ ከይርአያ ወአይዛኒነ ይቃለ ዘባት ትከ ይስማ። አቤቱ የእውቀት አይኖችን ስጠን አንተን ብቻ ያዩ ዘንድ፣ ጆሮቻችንንም ክፈትልን ያንተን ድምፅ ብቻ እንዲሰሙ። ዓለምን እየሰማ እንደነቆርን፣ ሞት እየሰማ እንደነቆርን፣ ዝሙት እየሰማ እንደነቆርን፣ አስማትና ጠንቋዮችን እየሰማን የእግዚአብሔርን ቃል ተውነው በራሳችን ሐሳብ እየተጓዝን መንፈሳዊነት ተለይቶን የመፍትሄው ቁልፍ ጠፋብን። እግዚአብሔር የተቆለፈውን ይከፍታል። ሳይዘጋም ባዶ ቤት ገብቶ ሰላምን ይሰጣል። እግዚአብሔር የተጨነቀችውትን ነፍስ ያሳርፋል። እግዚአብሔር ቀንበር ያነሳል። እግዚአብሔር የወደቁትን ያነሳል። እግዚአብሔር የተሳሳቱትን ይመልሳል። እግዚአብሔር ይመራል። ኢሳይያስ 18 11 ላይ እግዚአብሔር ሁል ጊዜ ይመራሃል፣ ነፍስህንም ከመልካም ነገሮች ያጠግባል፣ አጥንቶችህንም ያጠናል። አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ፈሳሽ ትሆናለህ ይላል። እግዚአብሔር ሲመራህ ነፍስህ ትጠግባለች። እግዚአብሔር ሲመራህ ባለመልበስ ውስጥ በመታረዝ ውስጥ ትለብሳለህ። እግዚአብሔር ሲመራህ በረሃብ ውስጥ ትጠጋባለህ። እግዚአብሔር ሲመራህ በጥማት ውስጥ እርካታ አለ። እግዚአብሔር ሲመራሽ ብትታመሚም አትፈሪም። ስለታመምሽ አትሞችም፣ ስለታመምክ አትሞትም። እግዚአብሔር ነዋ መድኃኒት። እግዚአብሔር ብርሃኔና መድኃኒቴ ነው አለ ዳዊት። የሚያስፈራኝ ማን ነው? የሚያስደነግጠኝ ማን ነው አለ። እውነት ነው። እግዚአብሔር መድኃኒት ነው። እግዚአብሔር ጉልበት ነው። እግዚአብሔር ኃይል ነው። እግዚአብሔር ግርማ ነው። እግዚአብሔር የተጨነቁትን ማረፊያ፣ የጨፈገገ ፊት የሚያፈቃ፣ ያጣነውን ሰላም የሚመልስልን ነው። ስለዚህ ብትታመም ትድናለህ። እግዚአብሔር ካንተ ጋር ነዋ። እመኔ ወደቁት ነሳ በለው። ሰይጣንም ሰይጣን ስትያዝ ደስ ይለዋል። ደስ አይበል በለው። የኤማውስ መንገደኞች ከዚያ ከነበረው ህብረት ሉቃስና ቀለዮጳ ወጥተው ወደ ዓለም ኑሯቸውን ለመመስረት ሲሄዱ ሰይጣን ደስ አለው። ጀርባ ያለ እግዚአብሔር ስትሰጥ ሰይጣን ደስ ይለዋል። እንደ ልቡ ሊጫወትብን፣ እንደ ልቡ ሊያኝክህ፣ ሊያፈጥ ባላጋራችሁ ዲያብሎስ ሊውጣችሁ ይላል። ዙሪያችሁ ያደባል። ዞር ስትሉ ሰይጣን ስንቱን በላው። ዲያቆን ከሆነ በኋላ ዘማሪ ከሆነ በኋላ አዘፍኖ የሚያሸበሽበውን አስጨብጭቦ ቅድስና ሲሰብክ የነበረውን የምንፍቅና ሰባኪ አድርጎ ባለ ቆቡን ቆብ አስጥሎ ሰይጣን ስንቱን ለበሸው፣ ስንቱን በላው ዲያብሎስ፣ ስንቱን ከከበረው አክሊል አወረደው፣ ስንቱን ዛቲቲ ምራፌ ለአለም ብሎ የጫነውን ቆብ አስወልቆ በቁም ጣራቱን ራቁቱን አስቀረው። የለበሱ የሚመስሉ እርቃኖች በርካታ ናቸው በዓለም ላይ። አባ ተብሎ በተጠሩበት ስም ሎሌና ጎረምሳ ሆነው ቁምጣ አድርገው ራቁታችን ሲታዩ ክብራቸውን ተገፈው የእግዚአብሔርን የደቀ መዝሙርነት ማድረግ የሐዋርያነትን ተልእኮ ጥለው ለስጋ የሚሄዱ በስጋ የሚያጎበድዱ እነሱ ከኃጢአት ጎዳናቸው ላይ እንዲመለሱ የመከረቻቸውን ቤተ ክርስቲያን ልክ አይደለችም ብለው ክርስቶስን በራሳቸው ልክ አሰፍተው ሞት ሞት የሚሸቱ ዲያብሎስ ዲያብሎስ የሚከረፉ ኤማውስ ገብተው የቀሩ በርካቶች ናቸው። እግዚአብሔር እኛን ከመንገዳችን ላይ ይመልሰን ወገኖቼ። ወደ ኃጢአት ስትሄድ የሚመልስ እግዚአብሔር ነው። ሁልጊዜ ይመራሃል አለ ኢሳይያስ። ነፍስህንም ከመልካም ነገሮች ያጠግባል። እግዚአብሔር ይመራሃል። ስትሳሳት ተስተካከል እያለ ስትሄድ ተስተካከል እያለ አንድ መኪና ይዞ በአቅጣጫ ይዞ ጂፒኤስ ሞልቶ ወይንም
የመንገድ ማሳያ ምልክቶች አቅጣጫ ተቋሚዎችን እየተከተለ መኪና የሚነዳ አሽከርካሪ መኪናውን እያሽከረከረ ሲሄድ ምናልባት እዛ አካባቢ ጎርፍ ተነስቶ ወይ ድልድይ ተሰብሮ ይሆናል። ከዛ የአውራ ጎዳና ሰራተኛ መንገድ ላይ ይቆምና ትልቅ ታፔላ ምልክት ያደርጋል። መንገድ ለውጥ ተበላሽቷል፣ እየተሰራ ነው ይላል። ሹፌሩ እምቢ ብሎ ያንን ጥሶ ካለፈ ገደል ገብቶ ይሞታል። ስለዚህ አቅጣጫ አስተካክል ብሎ ይመራዋል። መንገድ መሪ ጠቋሚዎች ብዙ ናቸው። ያለ መንገድ መሪ አይቻልም። በሰለጠነው ዓለም ከአንድ ቦታ ወደ አንድ ቦታ ለመሄድ ጂፒኤስ ያስፈልጋል። ያለ ጂፒኤስ አይንቀሳቀስም። የኔና የእናንተ ጂፒኤሳችን ቅዱሳት መጻሕፍት ናቸው፣ የሚመሩን መጻሕፍቶቻችን ናቸው። መንገድ ለውጡ ይሉናል፣ ተሳስታችኋል። በዝሙት ስንወድቅ አታመንዝር የሚለው ሕግ እንድንመለስ ይነግረናል። ነፍስ ለማጥፋት ስንሄድ ባልንጀራን እንደ ራስ ውደድ፣ ወንድምን አትጥላ፣ ነፍስ አታጥፋ ይለናል። እግዚአብሔር ይመራሃል። ነፍስ ትጠግባለች። ነፍስ የምትራበው ሰው በኃጢአት ሲወድቅ ነው። ነፍስ የምትራበው ሰው ከእግዚአብሔር ሲርቅ ነው። ነፍስ የምትራበው ሰው ክፉና ኃጢአተኛ ሀኬተኛና ተንኮለኛ ሲሆን ነው። ስለዚህ እግዚአብሔር ይምራ። ፖለቲከኞቹን እግዚአብሔር ይምራ። ጋዜጠኞቹን እግዚአብሔር ይምራ። መምህራኑን እግዚአብሔር ይምራ። ወጌሻዎችን ሲጠግኑ የተሰበረውን እግዚአብሔር ይምራ። ሐኪሞችን የታመመውን ሲያድኑ ቀዶ ጥገና ሰው ሆድ ሲቀዱ እግዚአብሔር ይምራ። እግዚአብሔር ሲመራ በስራው ይረካል ሰራተኛ። እግዚአብሔር ሲመራ ወታደር በጥበቃው ይረካል። እግዚአብሔር ካልመራው ጥላቻን የያዘ ወታደር ከሆነ ዓላማውን ይስታል። በየአብያተ ክርስቲያናቱ ደጅ ላይ በዚህ ሰሞን ፍጹም በሆነ ጥላቻ አሮጊቶችን የሚገፈትሩ ሕፃናትን የሚያባረሩ በርካታ የጸጥታ ኃይሎች እናያለን። ከዓላማቸው ውጪ ከታዘዙበት ውጪ እናያቸዋለን። እንዲህ ስንሆን እግዚአብሔር ሲርቀን እንዲህ እንሆናለን። እግዚአብሔር ሲመራን ዓላማችንን አንስትም። እግዚአብሔር ሲመራን በጎነትን አንለቅም። እግዚአብሔር ሲመራን ጥላቻ አይኖረንም። ዛሬ ደጃችን ተዘግቷል። እስኪከፈት ድረስ ከርቀት ስንሳለም እንኳን ስናማትብ የሚበሳጩ የጸጥታ ኃይሎች በር ላይ ቆመው እናያለን። ይገርማል። በኢየሩሳሌም የጌታ መቃብር በወታደር ተጠብቆ ነበረ። ትንሣኤው እንዳይገለጥ ወታደሮቹ ኃይላቸው አልከለከለም። ጸሎታችን እንዳይሰማ የሚከለክል ኃይል የለም። መቼ ነው ግን ከበራችን ላይ ዞር ብለው ገብተን የምናስቀድሰው? መቼ ነው በኮሮና ሰበብ ሽማግሌዎች መንገላታት የሚያቆሙት? መቼ ነው ክርስትና የሚነሱ ልጆች 40ና 80 ቀናቸው አልፎ እናቶች በየቤታቸው እያለቀሱ ያለበት መፍትሄ የሚገኝበት? መቼ ነው እንዲህ የጠበቀው ሰንሰለት የሚላላው? እግዚአብሔር የተሻለ ዘመን ያምጣልን። በአጭሩ ግን ይሄ ሁሉ ነገር የሚስተካከለው የሚያቃናን እግዚአብሔር ሲሆን ነው። ፊታችን ይመለስ፣ ከኤማውስ እንመለስ፣ ወደ ኢየሩሳሌም እንግባ፣ ወደ ወንድሞች ኅብረት እንድንሆን፣ ወደ ቤተ ክርስቲያን እንመለስ፣ ወደ ንስሐ እንመለስ። ያን ነፍሳችን ትጠግባለች፣ ነፍስህንም ከመልካም ነገሮች ያጠግባል፣ አጥንቶችንም ያጠናል። አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ፈሳሽ ትሆናለህ ይላል እግዚአብሔር ሲመራ ሲመራሽ። ስለዚህ በራሳችን ማስተዋል ተደግፈን ያጠፋናቸው ብዙ ጥፋቶች አሉ። እግዚአብሔር እንዲያስተካክልን አምላኬ ወይ መንገድህን ምራኝ። ምርሃኒ እግዚኦ ፍኖተከ። እኔ በራሴ እጄ ያገኘሁት በረከት የለም። በራሴ እጄ ያገኘሁት እርካታ የለም። እርካታ አንተ፣ ጉልበቴ አንተ፣ ኃይሌ አንተ፣ በወርቅ የምታነሳኝ መድኃኒቴ አንተ፣ ብታመም የምትፈውሰኝ አንተ። ከአንተ ወዴት እሄዳለሁ? የሕይወት ምንጭ ከአንተ ዘንድ ነው እንዳለ እንደ ታላቁ የእግዚአብሔር ሰው እንደ ቅዱስ ጴጥሮስ አቤቱ ሆይ ከአንተ ወደ ማን እንሄዳለን ብለን ወደ እግዚአብሔር እንድንመለስ እግዚአብሔር ሁላችንንም ይርዳን። የኤማሁስ መንገደኞች ይህን ሁሉ ካዩ በኋላ ኑሯቸውን ለመመስረት ሲሄዱ ስለ ክርስቶስ መከራ ነበር የሚያወሩት። ስለ ክርስቶስ መከራ ማውራታቸው በጎ ሆኖ ወደ ዓለም እየሄዱ የሚያወሩት ወሬ ዓለም ስትደርስ አብንና ታጠፋባቸዋለችና ስለ እግዚአብሔር የሚናገሩ ሰዎች ወደ ንስሐ፣ ስለ እግዚአብሔር የሚናገሩ ሰዎች ወደ ስጋው ደሙ፣ ስለ እግዚአብሔር የሚናገሩ ሰዎች ለውጥ ማምጣት አለባቸው። መዝሙር ሰንተን በሚቀጥለው ሰዓት ሞቅ ሲል ዘፈን የምንከፍት ከሆነ ምን ጥቅም አለው? መልካም መልካም ነገር ስብከት ስንሰማ ቆይተን አለፍ ሲል ደግሞ ወንጀል ለመስራት የምንሄድ የምንወጥን ከሆነ ምን ጥቅም አለው? ጠዋት ያስቀደስንበት ልብሳችን ሳይቀየር ከሰዓት ፍርድ ቤት ቀጠሮ ከታየነበት ምን ጥቅም አለው? ስለዚህ መመለስ ያስፈልጋል። እና በመንገዳቸው ሲሄዱ ምን አላቸው መድኃኒተ ዓለም ኢየሱስ ክርስቶስ? እርስ በራሳችሁ እየጠወለጋችሁ ስትሄዱ የምትነጋገሯቸው ነገሮች እነዚህ ምንድን ናቸው አላቸው። አንተኑ ነግዳ በኢየሩሳሌም፣ አንተ በኢየሩሳሌም እንግዳ ነህን? ለኢየሩሳሌም እንግዳ ነህን? አንተኑ ነግዳ ለኢየሩሳሌም አሉ። ለኢየሩሳሌም እንግዳ ነህን? ሰሞኑን የሆነውን አታውቁም? ስለ ኢየሱስ በስራና በቃል ብርቱ ስለሆነው ነቢይ ስለ ኢየሱስ ክርስቶስ አሉ። አልተነሳም የሚሉ ሰዎች ክርስቶስን እንደ አንድ ነቢይ ያዩታል። ተነስቷል የሚሉ ሰዎች ግን ክርስቶስ እግዚአብሔር እንደሆነ ያውቃሉ። ኢየሱስ እግዚአብሔር ነው ብለው እነ ሉቃስ
ወንጌላቸውን የሚጽፉበት ታሪክ እንዲመጣ ወደ ኢየሩሳሌም መመለስ ነበረባቸው። እናንተ የማታስተውሉ ወይ እየጠወለጋችሁ ለምን ትሄዳላችሁ የሚለው ቃል የምዕራቧ ፀሐይ ፊታቸውን እየመታቻቸው እንደሆነ ምልክት ነው። ኤማውስ ከኢየሩሳሌም በስተምዕራብ ትገኛለች። ሰዓቱም ወደ 11 ሰዓት ገደማ ነው። ሊመሻሽ ጀምሯል። የምትጠልቀዋን ፀሐይ ሲሞቋት አማናዊው ፀሐይ የምስራቁን ክርስቶስ ብርሃን ረሱት። ስለዚህ ማን እንደሆነ መካከላቸው የተገኘው አላወቁትም። ስለዚህ እምነ ከሙሴና ከመጻሕፍት እዬ ወአሐዘ ይፈክር ሎሙ ይላል ይተረጉምላቸው ጀመር። ከሙሴና ከነቢያት ስለ እርሱ የተጻፉ መጻሕፍትን በሙሉ ይተረጉምላቸው ጀመር። ክርስቶስ የመጣው ሊሞት ነው አላቸው። ስቅላቱ እኮ መዝሙረኛው ዳዊት ብሎታል። ኤሎሄ ኤሎሄ ላማ ሰበቅታኒ የሚለውን መዝሙረኛው ዳዊት እኮ ብሎታል። ይህን አታውቁም ወይ? ቀነውን የደዌ ወገሬ ተጽፏል እኮ እጆቼን እግሮቼን ቸነከሩ የሚለው ስለ ክርስቶስ አይደለምን? ይዜ የተነሳ ይቤ እግዚአብሔር ዛሬ እነሳለሁ ብሏል። እናም እግዚአብሔር እነሳለሁ እንዳለ አልተነገረም? ወተንሳ እግዚአብሔር ከመዘንቃ አምነዋ ከእንቅልፍ እንደሚነቃ እግዚአብሔር ነቃ የሚለው ቃል ትንሣኤው አይደለምን? ክርስቶስ እኮ ተነስቷል ብሎ መሞቱ ትንቢት እንደሆነ ሊሞት እንደመጣ ከሞተ በኋላ ሞትን ድል ነስቶ ትንሣኤ ልቡና ሰጥቶን በተስፋ ልባችንን ሞልቶን እንደሚያርግ ተረከልን። በሉቃስና በቀለዮጳ ጆሮ ውስጥ እኛም የወንጌሉን ድምፅ ሰማ ነው። እውነት ነው፣ ክርስቶስ ተነስቷል። ልባችን በትንሣኤ ተስፋ ተሞልቷል። በዚህ ዓለም ላይ ትንሣኤ ስላለ በቅድስና ለመኖር እንጥራለን። ትንሣኤ ስላለ በመጨረሻ የመለኮት ድምፅ ቅዱስ ሚካኤል የመለከት ድምፁን ሲነፋው ያን ጊዜ የመለኮት ፍርድ እንዳይደርስብን ያን ጊዜ የአባቴ ብሩካን የሚለውን ድምፅ እንድንሰማ ዛሬ እንዲህ እንላለን፣ የእኔ ጌታ ተነስቷል። የሚመራኝ እርሱ ነው። ሳጠፋ የሚያስተካክለኝ፣ ስወድቅ የሚያነሳኝ፣ በጨለማ ብመላለስ ብርሃን የሚሆንልኝ እግዚአብሔር ነው። እመኒ ወደቅሁ እትነሣ ወእመኒ ወርኩ ውስተ ጽልመት እግዚአብሔር ያበርህልኝተ፣ በወድቅ እነሳለሁ፣ በጨለማ ብመላለስ እግዚአብሔር ብርሃን ይሆንልኛል ይላል። አያችሁ። ስለዚህ ጠላቴ ወይ ደስ አይበልህ ነው እኮ ያለው። ሰይጣን ደስ አይበለው ብንወድቅ እንነሳለን። ሰይጣን ደስ አይበለው ቤተክርስቲያናችን ቢዘጋ ይከፈታል። ሰይጣን ደስ አይበለው ቤታችን ብንውልም ቃል እግዚአብሔር እየተማርን ነውና። ሰይጣን ደስ አይበለው በእርቅና በፍቅር ለመኖር እየወሰንን ነውና። ሰይጣን ደስ አይበለው የቤቱ ቅናት የሚያቃጥለንና። እግዚአብሔር የሰይጣንን ጆሮ ይድፈንልን፣ የሰይጣንን ድምፅ ያቁምልን። እግዚአብሔር በብርሃኑ ይምራን ሁላችንንም። በመካከላቸው ከተረጎመላቸው በኋላ የምዕራቧ ፀሐይ አይናቸው ላይ እያንጸባረቀች አላዩትም። ዛሬም ዓለም እያንጸባረቀባቸው ክርስቶስን ማየት ያቃታቸው ሰዎች አሉ። ስልጣናቸው ያንጸባረቀባቸው ሰዎች ቤተክርስቲያንን እንዳንድ ተቋም ያዩታል። ጊዜያዊ እድገታቸው ዘላለማዊቷን ቤተክርስቲያን እንዲንቋት አድርጓቸው ተሰብሮ የጠፋሉ። በቤተክርስቲያን ላይ ተነስቶ በሰላም የኖረ የለም። ገንዘባቸው ፊታቸው ላይ አንጸባርቆ ለቅዳሴ የሚሆን ሰዓት ያጡ ሰዎች አሉ። ስስታቸው፣ ዘራቸው፣ ዘረኝነታቸው ጊዜ በጊዜ ምክንያት ጎሳቸውን ተከትለው ጎጠኝነትን ተከትለው እግዚአብሔር ምሉ በባህሪው ምሉ የሆነውን እግዚአብሔርን በሁሉ የሁሉ አባት የሆነውን እግዚአብሔርን ትተው የሚኖሩ በጎጥና በዘር የሚያስቡ ሰዎች በእውነት ኤማውስ እየሄዱ ያሉ ግንባራቸው ላይ ዘረኝነት ያንጸባረቀባቸው ነው። ስለዚህ ብሔራችን አያንጸባርቅብን፣ ፓርቲያችን አይናችን ላይ እያንጸባረቀ ክርስቶስን አይከልለን። ዞር በልበሉት የምዕራቧ ፀሐይ እየጠለቀች ግንባራቸው የምታንጸባርቅ መካከላቸው ያለው እንግዳ ክርስቶስ እንደሆነ አላወቁትም ነበር። ነገር ግን በቃሉ እየሰረሰረ ልባቸው ውስጥ ገባ። እግዚአብሔር በብዙ መልኩ እያከመን ነው፣ ወደ ልባችን እየገባ ነው። መቼ ነው ልባችን የሚከፈተው? መቼ ነው ንስሐ የምንገባው? መቼ ነው ስጋ ወደሙ የምንቀበለው? መቼ ነው የእግዚአብሔር ቤት ናፍቆኛል ምራኝ የምንለው? መቼ ነው እግዚአብሔር የሕይወትን ቃል እያስተማርን በመንገዱ እንድንኖር የምንማጸነው? መቼ ነው ወገኖቼ? ስለዚህ እንደ ኤማውስ መንገደኞች ክርስቶስ ከኔ ጋር አሁን በሉት። መንገዴ እየተበላሸብኝ ነውና ወደ ምዕራብ ፀሐይ እየሄድኩ ነውና ወደ ምስራቁ ብርሃን ወደ አንተ የሕይወት ብርሃን እንድመጣ ጌታዊ የሕይወት ምንጭ ከአንተ ዘንድ ነውና ከአንተ ወደ ማን እንሄዳለሁ? ወደ አንተ ልምጣ እንበለው። ቅዱስ ጴጥሮስ ሕዝቡ ሁሉ ተለይቶ ሲሄድ ለደቀ መዝሙርነት የበቁት ሁሉ ስጋዬን ብሉ ደሜን ጠጡ ሲላቸው ሁሉ ሲሸሹ ጌታ ወይ አንተማ የሕይወት ቃል አለ አንትሙኬ ትፈቅዱኑ ትውሩ እናንተ ትሄዱ ዘንድ ትወዳላችሁን ብሏቸው ነበር። እስመ እምኀቤከ ንቃይ ቃለ ሕይወት በአንተ ዘንድ የሕይወት ቃል አለና ኀበ መኑን ኀውር እምኔከ ከአንተ ወደ ማን እንሄዳለን ብሏል ጴጥሮስ። እውነት ነው፣ ከእግዚአብሔር ወደ ማን አንሄድም፣ ወደ ማንም አንሄድም። በምንታመም የሚፈውሰን፣ ብንወድቅ የሚያነሳን፣ ህመማችንን ከነነው ሰንኮፉ የሚነቅልልን፣ ንቅፊታችንን የሚያርቅልን፣ ለመካኒቱ ባለ ሰባት ልጅ የሚያደርግ፣ የደረቁ ማዕፀኖችን የሚያለመልም፣ ደረቅ እንጨት የሚያለመልም፣ ባዶውን የሚሞላ፣ ማድጋውን የሚያትረፈርፍ፣ በበረከቱ የሚጠብቅ፣ በብዙ የሚሰጥ እግዚአብሔር እሱ ነው መሪ። ለዚህ ነው ኢሳይያስ
ነፍስህን ከመልካም ነገሮች አጠግባል እግዚአብሔር ሲመራ ይላል። ነፍሳችሁን ከመልካም ቃሉ አጠገባቸው ይላል። አንተም አጥንቶችህንም ያጸናቸዋል ይላል። እግዚአብሔር የምንቆምበትን መንፈሳዊ ጉልበት የሚያጸና ነው በቃሉ። በቃሉ እየጸኑ ወደ ኤማውስ ደረሱ፣ እየመሸባችሁ ነበረ ይላል መጽሐፉ። እየነገራቸው ሄደ። አንተም እንደሚጠጣ ገነት ትሆናለህ። እግዚአብሔር ሲያስተምርህ እንደሚጠጣ ገነት ትሆናለህ። በቅዳሴው ነፍሳችን ትረሰርሳለች። በሰዓታቱ፣ በማህሌቱ፣ በዝማሬው ነፍሳችን ትረሰርሳለች ከጸጋው። ስለዚህ አንተም እንደሚጠጣ ገነት። ገነት እንዴት ነው የምጠጣው? በአራቱ አፍላጋት አራቱ ወንዞች ገነትን ያጠጧታል። በገነት ድርቀት የለም። በክርስቲያን ሕይወት ውስጥ የቃለ እግዚአብሔር ድርቀት የለም። በተዋህዶ ልጅ ውስጥ የቃለ እግዚአብሔር እጥረት የለም። እንደው ዝም ብሎ አፈንግጠው ወጥተው የሚራቡ ይኖራሉ። እዚህ ጎተራ ውስጥ እዚህ መቅደስ ውስጥ ያሉ ሰዎች ከጎተራ ቢቀዳ ቢቀዳ የማያልቅ ቢታፈስ ቢታፈስ የማያልቅ የሕይወት ቃል ያለው እዚህ ነው። ጉልላቷ ኢየሱስ የሆነች ተዋህዶ ናት የእኛ ቤተክርስቲያን። በረከታችን እግዚአብሔር ነው። ኃይላችን እግዚአብሔር ነው። መሪያችን እግዚአብሔር ነው። ግድ የለም። ይሄ ዘመን እስኪያልፍ ሃይማኖታችሁን ጠብቁ፣ እምነታችሁን ተከላከሉ። ለዲያብሎስ እድል ፈንታ አትስጡት። አሁን በየቦታው ተኩላዎች በዝተዋል እኮ። አንዱን ስንላቀቅ አንዱ ስንቱን ፈተና አለፍ ነው። ሰይፉን፣ ሐሳውያን መሲያትን፣ የውሸት አስተምህሮችን በየአዳራሹ በየቤታቸው ሰው የሚሰበስብ ስንቱን አለፍ ነው። አሁን ደግሞ ሌላም የኦንላይን ጽድቅ ምዝገባ የሚል ደግሞ መጥቶብናል። ኧረ ከዚህ ይሰውረን መድኃኔዓለም። ደስ ሲላቸው የነው መርከብ አለች ይሉናል። ደስ ሲላችሁ ይሄ ወርሳ ያልቅ ተመዝገቡ ይሉናል። በሰገነት አለ ቢሏችሁ አትሂዱ፣ በዚህ አለ ቢሏችሁ አትሂዱ ይላል መጽሐፍ። ምክንያቱም መሪያችሁ እግዚአብሔር ከእናንተ ጋር አለ። የተዋህዶ ልጆች ሙሉዎች ነን። አትውጡ ከዚህ ቤት። ኤማውስ ከመሄድ ይሰውረን። ወደ ኤማውስ መንገድ ወደ ዓለም ሄዱ። ምዕራብ የዓለም ምሳሌ ነው። ምስራቅ ደግሞ የሕይወት ምሳሌ ነው። የቤተ መቅደስ ምሳሌ፣ የመንግሥተ ሰማያት ምሳሌ። የምስራቁ ፀሐይ ኢየሱስ ከምስራቅ በር ከድንግል ማርያም ማኅፀን ከታተመችው ንጽሕት ከእሷ ተወለደ፣ ዓለምን አዳነ። የምስራቁ ፀሐይ ወደ ምዕራብ ለሚሄዱት መሃላቸው ተገኘ። አሁንም ወደ ምዕራብ ኃጢአት፣ ወደ ምዕራብ ርኩሰት፣ ወደ ምዕራብ ተንኮል፣ ወደ ምዕራብ ዘረኝነት ሄደን ምዕራቡ ዓለም የምዕራቡ ፀሐይ እያንጸባረቀብን ኃጢአት ኃጢአት ለምንሸተው ለእኛ እግዚአብሔር ብርሃኑን ይግለጥልን። እግዚአብሔር ይመልሰን ያስተምረን። አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ፈሳሽ ትሆናለህ ይላል። እያስተማራቸው እየነገራቸው ውሃው እንደማያቋርጥ ፈሳሽ የሚሆኑበትን ሕይወት ለነ ሉቃስ ሰጣቸው። ወንጌላዊ ሉቃስ የማያቋርጥ ፈሳሽ ሆነ። ከሉቃስ ወንጌል ውጭ የሐዋርያት ሥራንም ከተበልን ጻፈልን። የድንግል ማርያምን ስዕል የሳለው ሉቃስ ነው። ሰላም ለስልኪን ተሰዓላ በእዱ ሉቃስ ጠቢብ ወንጌላውያን አሃዱ። የእመቤታችንን ስዕል ምስለ ፍቁር ወልዳ ለመጀመሪያ ጊዜ የሳለው ሉቃስ ነው። ኤማውስ ቀርቶ ቢሆን የሁሉ በረከት ይቀርበት ነበረ። ስለዚህ ወንድሞችና እህቶች፣ እናቶችና አባቶች ያቆምኑ ያፈረስነውን ቁርባን እንደገና እንስራው። የወጣንበትን ቤት ተመለሰን እንግባ። ተሰብስበን የነበርንበት ቤት ከመበተን እንደገና እንሰብሰብ። አቤቱ ለሥጋው ደምህ ክብር አብቃኝ፣ መንገድህን ምራኝ ልንለው ያስፈልጋል። በመጨረሻ ይላል የሚያልፋቸው መሰለ ይላል። ኤማውስ ከተማ ደረሱ። የሚኖሩባት መንደር ሲደርሱ ህድር ምስሌነ ከእኛ ጋር እደር አሉት። እስመ መስየ ወተቆልቆለ ፀሐይ መሽቷል፣ ፀሐይ ጠልቃለችና ከእኛ ጋር እደር አሉት። ወደ እነሱም ገባ፣ ማዕዳቸውን ባረከላቸው፣ ዓይኖቻቸውንም ከፈተላቸው፣ መጻሕፍትንም ያስተውሉ ዘንድ ጥበብን ሰጣቸው። እግዚአብሔር ጥበብን ይስጠን፣ ማስተዋልን ይስጠን። በዚያችም ዕለት ዓይናቸውን ከተከፈተ በኋላ ሲባረክላቸው ከእነሱ ተሰወረ። አይ በዓለም አናድርም ብለው ወዲያው ተመለሱ። እነሆ የተወደደ ሰዓት አሁን ነው። የመዳን ቀን ዛሬ ነው። ወንድሞቼና ወገኖቼ፣ እግዚአብሔር ልጆች፣ ዛሬ ነው የመመለሻ መንገድ። በአልጋ ቁራኛ ያለን፣ በደዌ ዳኛ የተያዘን፣ በእስር ቤት ያለን፣ በሆስፒታል ያለን፣ በስራ ገበታ ያለን፣ በስልጣን ላይ ያለን፣ በምን ውስጥ ሁሉ ያለን፣ በመንገዳችን እግዚአብሔር ካልመራን ዓለም ውጣት አስቀረናለች። ነበሩ ተብሎ በመጥፎ ታሪክ ከመወሳት ይልቅ አሉ ተብለው በልጆቻችን በእኛ የሚያፍሩብን የነፍሰ ገዳዮች ልጆች የገዳዮች ልጆች የአረመኔዎች ልጆች እንዳንባል ግፍ የሰራን ኃጢአት የሰራን ወደ ዝሙት የሄድን ወደ ነፍሰ ገዳይነት ወደ ዘረኝነት ወደ ተንኮል ሃይማኖትን ወደ መከፋፈል ቤተክርስቲያንን ወደ መጥላት የሄድን ኃላፊነታችንን የረሳን በስልጣን ላይ ያለን ጠመንጃ የታጠቅን እስክሪፕቶ የያዝን ብዕር የጨበጥን ሌሎችን ሰዎች ስም የምናጠፋ የምናጎድል የምናጎድፍ የምናጠለሽ ሁሉ ፊታችንን ወደ እግዚአብሔር እንመልስ። የሚተረጉምልን እግዚአብሔር አለና፣ አቤቱ ጌታ ሆይ መንገድህን ምራኝ፣ አንተ ስትመራኝ እንደሚጠጣ ገነት እሆናለሁ ብለን ልንማጸን ያስፈልጋል። አምላካችን እግዚአብሔር የኤማውስ መንገደኞችን ወደ ኢየሩሳሌም በቃሉ አስተምሮ ከኃጢአት ወደ ጽድቅ ከኤማውስ ወደ ኢየሩሳሌም ወደ ወንድሞች ኅብረት እንደመለሰ ሁሉ እኔና እናንተንም ከኃጢአት ወደ ጽድቅ ከርኩሰት ወደ ቅድስና
ከውድቀት ወደ ትንሣኤ ሁላችንንም ይመልሰን። የትንሣኤያችን በኩር የፍጥረት ሁሉ ጌታ መድኃኔዓለም ኢየሱስ ክርስቶስ በሕይወታችን መንገድ፣ በኑሯችን፣ በእውቀታችን፣ በትዳራችን፣ በሥራችን መንገድ ላይ ሁሉ እግዚአብሔር ተገኝቶ ይምራን። በጎ የምንሠራ ቅን የምናስብ ለትውልድ የምንደርስ እንድንሆን በኤማውስ መንገድ ላይ የተገኘ አምላክ በእኛም የኤማውስ መንገድ ላይ ይገኝልን። የኤማውስ መንገዳችን ተበላሽቷል። የኤማውስ መንገዴ ተበላሽቷል። ሕይወቴ የኤማውስ መንገድ ሆኗል። ወደ ምስራቅ ኢየሩሳሌም መልሰኝ። ዓለም ፀሐይዋን እያንጸባረቀችብኝ ለጊዜው ሞቃኝ፣ ወደ ወድ ትጠልቅ እስከ መጨረሻ ላታሞቀኝ ስባ እያስቀረችኝ ነውና አውጣን ብለን ወጥተን ንስሐ ገብተን ሥጋ ወደሙ ተቀብለን የመንግሥቱ ዜጎች እንድንሆን እሱ ባለቤቱ ይርዳን። ክርስቶስ ተንሥአ እሙታን በአብይ ኃይሎ ሥልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ወስብሐት ለእግዚአብሔር አሜን።